ጤና ይስጥልኝ። ጤና ይስጥልኝ። እግዚአብሔር ይመስገን። በጣም ነው ደስ ያለኝ ቤቶት ድረስ እርሶም ባለቤቶትም ተቀብለው ታሪኮትን ሊያወጉን ፈቃደኛ ስለሆኑ በጣም አመሰግናለሁ። በአርትስ ቴሌቪዥንና እንዲሁም በአርትስ ወግ ተመልካቾች ስም ከልብ አመሰግናለሁኝ። እኔም በጣም አመሰግናለሁ። እናንተም እግዚአብሔር ያክብራችሁ። የኔን ታሪክ ለመስማት ወይም ለማወቅ እዚህ ድረስ ለፍታችሁ ስለመጣችሁ በጣም አመሰግናለሁ። በማግኘቴ በጣም ደስ ብሎኛል። ለአርትስ ወግ ተመልካቾቻችን እኒህን የመሰሉ ደርባባ መሬት ማን ናቸው እያሉ መጠየቃቸው አይቀርምና እስቲ ስሞትን፣ ስለ ራሶትን፣ ሙያዎት የነበረውንም እኛም እዚህ ጋር ያመጣን አንደኛውም ታሪክ እሱ ነው እና እዛ ታሪክ ውስጥ ብዙ የእርስዎ ሙያና የእርስዎ ታሪክ ውስጥ ብዙ የኢትዮጵያ ታሪክ አለና እሱን እያነሳ እንድንጫወትም ስለሆነ እስቲ ራሶትንም ሙያዎትንም አስተዋውቁልን። ስሜ አፀደወይን በቀለ እባላለሁ። የተወለድኩት ባህር ዳር ነው። እዛ ትምህርቴን ከጨረስኩ በኋላ ትንሽ የሴቶች ጫና ነበረም። ቶሎ ማግባት አለባቸው፣ ትምህርት ምን ያደርጋል ምናምን እየተባለ ሲያስቸግር እናቴ የለም ልጄ ትማራለች ብላ በ25 ብር አሳፍራ አውሮፕላን ወንድሜ ጋር ላከች። ወንድሜ እዚህ አስተማሪ ነበረ። ስለዚህ እሱ ጋር ትምህርቴን ቀጠልኩኝ። ቀዳማዊ ስላሴ ጥሩ ትምህርት ነበር። ወዲያው 4ኛ ክፍል ገባሁና እዛ ዳዊት ብቻ ነው የደገምኩት። ግን 4ኛ ክፍል ስገባ በጣም ጎበዝ ነበርኩ። ወዲያው 7ኛ ክፍል ገባሁ። እንዲህ ያልኩ ስል ከዛ የአስተማሪዎች እንትን ነበር ትሪቸር ትሬኒንግ፣ እዛ ገባሁኝ። ከጨረስኩ በኋላ አስተማሪ ሆንኩኝ። እዛው ሳስተምር ልጆቹ ይስቃሉ እና ያው ያስተማረኝ ወንድሜ ታላቅ የለም በዚህ እድሜዋ ማስተማር የለባትም አለና አንድ ትሬኒንግ ነበረ የሚኒስፓል አድሚኒስትሬሽን ኮርስ የሚባል ሁለተኛ ኮርስ ተጀምሮ ይሄንን ይሰማል ወንድሜ እና ይሄንን ሂጅና ተፈተኝ ይለኛል። እሺ ብዬ ሲሄድ ዩኒቨርሲቲ በሙሉ የአንደኛ ዓመትና የሁለተኛ ዓመት ዩኒቨርሲቲ ተማሪዎች ናቸው፣ ትልልቆች ናቸው። አንዳንዶቹም የወንድሞቼ ጋዱ ጓደኞች ናቸው። አይ እዚህ ክፍል ውስጥ እዚህማ ገብቼ አልፈተንም አልኩ። የሚፈትነው ፖይንት ፎር ነበር። አንድ መብራት ተሻለ የምትባል ጸሐፊ ነበረች እኮ በሴትዮ ሞክሪው አለችኝ። እሺ አልኩና ገባሁ። ስገባ ፈተናውን አለፍ ተብሎ ተለጥፏል። በኋላ ካርማይክል የሚባለው የቀዳማዊ ስላሴ ዲሬክተር የነበረው የእሱ ስታፍ የሚባል ሌላ ቦታ እንዲሄድ አይፈልግም ነበር። ይሄን ያያል አቴጅም ይለኛል። ሪልስ ስጠይቅ እንግዲህ እንዴት ላድርግ ያን ትሬኒንግ ለመቀጠል። ስለዚህ በዘመድ ባዝማድ አቶ ከበደ ሚካኤል የሚባሉት የታወቁት እሳቸው ምክትል ሚኒስቴር ነበሩ መሰለኝ፣ የትምህርት ሚኒስቴር እሳቸው ነበሩ። በእሳቸው አማላሽ ተልኮ ምን ተብሎ ሪሊዝ አደረገኝ። ትሬኒንጉ እንትን ነበር የሚሰጠው በአገር ግዛት ሚኒስቴር ስር ሆኖ የማዘጋጃ ቤቶች ትምህርት እንትን ነበር ክፍል። እሱን የሚያካሄደውም አሁንም እሱም ፖይንት ፎር ነበረ። ምክንያቱም ፈተና የሚሰጠው ፖይንት ፎር ነው እና የሚያካሄዱት ደግሞ ደጃዝማች አምሃ አበራ የሚባሉ እሳቸው ናቸው አለ እንትኑ ኃላፊው። ግን ከልዩ ልዩ ቦታ እየመጡ ሌክቸር ያደርጉልናል። የጀነራል መንግስቱ ወንድም ግርማሜ፣ እነሱ ሌሎችም ሁሉ እየመጡ ትሬን ይሰጡናል። አሜሪካኖቹ ይመጣሉ። ይህንን ጨረስን። የአንድ አመት ኮርስ ነበረ፣ ግን 2 አመት ፈጀብን። ጨርሰናል እኛ ግን ዲፕሎማውን አልሰጥም አሉን። ሲሉን እኛ ደግሞ ጃንሆይ ለጃንሆይ ማመልከቻ ላክን። 18 ወንዶች ናቸው፣ 18 ነበርን። ከ18ቱ እኔ ነኝ አንድ ሴት ብቻ። ጻፍንና ጃንሆይ አዋንትን ነበሩ፣ ምጽዋ ለበናሴ ነበር መሰለኝ። ይሄንን ደብዳቤ ጻፍነው እኛ ይሄንን ካላገኘን ነፍሳችን እናጠፋለን ብለን ነው የጻፍነው። ራሳችን እንገላለን። እና ለሻለቃ ወርቅነህ
ተነገረው እሱ የምጽየንትን ነበር ያን ጊዜ የጸጥታ ሴኩሪቲ ኃላፊ ነበርና መጡ ሲያነጋግረ እኔን ደሞ ያኛል የወንድሞቼም ጓደኛ ነበርና ደሞ አንቺ ምን ታደርጋለሽ እዚህ ያለኝ የሆነ ሆኖ እዛ ወዳጃ ነው የመጡ ዲፕሎማችንን ሲሰጡን እኔ ብቻ ነኝ ያለሁት ሴት ስለዚህ ይሄንን ዲፕሎማ ሰጡን አንቺ ቆይ ተባልኩኝ እና ገረማቸው ነገር መሰለኝ ዲፕሎማዬ ቆይቼ እዛ ቁሜ ለደጃዝማች ወደ ገብረስላሴ የማዘጋጃ ቤት ሜየር ከንቲባ ነበሩ ያን ጊዜ እሳቸው እቺ ልጅ አንተ ጋር ትስራ ይሉና ይደውሉ ወዳው ነው የተደወለልኝ እሳቸው ጃኑ ስልኩን አንስተው በኋላ ቆይቼ ዲፕሎማ የተሰጠኝ ነገ ነው የተባልኩኝ ማዘዣ ተሰጠኝ ትናንትና ጃንሆይ ያነጋግሮት ይችናት የሚል ስንዤ ማዘጋጃ ቤት ሄድኩኝ ደጃማይ ዘውዴ ትልቅ ሰው ናት መስሏቸው በረንዳ ይንጎራደዳሉ ይቀበሉኝ እኔ ሄርሲያን አገኘኝ ሲያዩኝ ምንም ልሽ ምንም ያን ጊዜ ልጅ ነኝ በኋላ እሺ በይ አሉኝና አንድ የእሳቸው ልዩ ጸሐፊ የሆነ አሜሪካን ሀገር የተማረ አያሌው ዘለቀ የሚባል ነበር የእሳቸው ልዩ ጸሐፊ ነው በእሱ ቢሮ ተቀመጨ ተባልኩ እሳቸው ከእሱ ጋር ቁጭ ብዬ አለሁ እዛ ስለዚህ የጃንሆይ አስተሳሰብ ምንድን ነው ውጭ ሀገር ሄጄ ተምሬ የከንቲባነት ምልሽ ትምህርት እንድማር ነበረ እና ወደዛ የተላኩትም ለዚህ ነው ወንዶቹ ግን በየክፍለ ሀገሩ ነው የሄዱት እና አዲስ አበባ ቀረሁኝ ጠብቅ ሁልጊዜ በየሳምንቱ የእኔ ጉዳይ ይቀርባል አንድ ሚኒስትሮቹ ሁሉ የሚያቀርቡት ጉዳያቸውን በየሳምንቱ ነው ይቀርባል ባለ ጉዳዩ ሲቀርብ የኔ ጉዳይ ሁሉ ጊዜ ይመለሳል የት ነው የምትማረው ስንት ገንዘብ ነው ጃኖ ያደሉም ጽፈት ሚኒስቴር ማለት ብዙ ተጓተተ እና መጨረሻ ላይ ደጃማይ ዘውዴ አይ ልጄ አልሆነልኝም ዛሬ አሉ ምን ነው ስላቸው የት ነው አገሯ የት ነች የማን ልጅ ናት የሚል ነገር ጠየቁኝ አሉ እሺ ምን አሉ ታዲያ አልኩኝ እና አባባ ደግሞ ያን ጊዜ ሴኔተር ነበርና ትንሽ ኃይለኛ ነበር ተናጋሪ ነበር የእርሱ አባት ፈላ አይ የማልጅ እንደሆንሽ ነገርኳቸው አገርሽንም ነገርኳቸው አሉ አይ ጥሩ ታዲያ ምን ይሆን አሁን አልኩ እኔ ልላክሽ ባንድ ለአንድ አመት አሉኝ አይ እኔ ለአንድ አመትማ አልሄድም ግድ የለም ሌላ አንድ ልጅ ደጅ የሚጠናቸው ነበር እሱን የላኩት አልኩና በጣም ተናደድኩና ዝም ባልኩና ቁጭ ብያለሁ። ይሄን ሁሉ ጊዜ ደሞዝ የለኝም ዝም ብዬ ነው የምልሽ የምሰራው። እንደዚህ ሳለው ከኢትዮጵያን ኤርላይንስ ሚስተር ኪምበር የሚባል ነው ባስታውስ ስማቸው ይመጣሉ። ደጃማይ ዘውዴ ደግሞ የቦርድ ሊቀመንበር ነበሩ የኢትዮጵያ አየር መንገድ። በኋላ አስገብኝ ይለኛል እሳቸው ጋር ጉዳይ አለኝ ሊያነጋግራቸው። እሳቸው ደግሞ ግቢ ተጠርተው ሊሄዱ ቸኩለዋል። አይ ቀጠሮ ደግሞ አልወሰደም። ቀጠሮ አለ ወይ ስለ ጊዜ የለኝም አለኝ። አይ እንግዲያው ቀጠሮ ከሌለ አላስገባም ስለው ብጭጭቅ አደረገኝ። ቁሙ አሉ ሊሄዱ። አንድ ሰው ሊያነጋግሮ ትፈልጋል አንድ ፈረንጅ አልኳቸው። በኋላ ስለቸው ጊዜ አስገቢ ውስጥ እያሉኝ ሲያዩት ሰውየው ነው ትንሽ አነጋገሩትና አነጋግሪው ብለው ጥለውኝ ሄዱ። ይሄን ሰውዬው ምን ብዬ ነው ማነጋግረው ይሄን ፈረንጅ ብዬ ንድድ አለኝና እሺ ሚዘም ያነጋ እሺ አይ ዝም ብሎ ይጠይቀኝ ጥያቄ አነጋገረኝና እንጃ ምኑ እንትን እንዳደረገው ሆስተስ ሁኚ ይለኛል። እኔ ያኔ ደግሞ ሆስተስ መሆን ምንም እንትኑ የለኝም አላቀውም ምን እንደሆነ ምን እንደሚሰራም አላቅም ሰምቼም አላቅም። አይ እኔ እኮ እዚህ የመጣሁት ፈረንጅ ሀገር ሂጄ ልማር ነው አልኩት። ስለው እኔ ሰድሻለሁ አለኝ። አይ በሶስት ወር እኔ ሰድሻለሁ ሲል ሳኩኝ። እንዴ በሶስት ወር ሰደኛለሁ ብዬ ነገሩ ብቻ ገረመኝና ሆስትስ መሆን ደግሞ ምኑም እንትኑ የለኝም አይዲያውም የለኝም አልኩት።
እስቲ አስቢበት አለኝና ቪዚት ካርዱን ጥሮልኝ ሄደ። ሲለኝ ያን ጊዜ ምንም ማማክሮ ሰው የለም፣ ወንድሞቼ ሁሉ ፈረንጅ ሀገር ሄደዋል። ምንሽ ትምህርትም ሆነ በስራ ጭንቅ ያለኝ ማን ላማክር? ለአባቴ ልነግረው አልችል፣ ላማክረው አልችልም። በራሴ አውጥቼ አውርጄ 3 ወር ሙሉ ፈጀብኝና አንድ ቀን ደወልኩለት። ኋላ እሺ ነው ያለኝ። ሄድኩኝ። እዚህ እኛ ጋር እዚህ ስፍር ነበረች፣ የአየር መንገድ እዚህ ነው የነበረው። እዚህ አሮጌ አየር ማረፊያ ቢሮቸውም እዚህ ጋር ነበረ እና እዚህ ጋር መጣሁኝ። ሰውዬውን አነጋገርኩት። ኦኬ አለኝና ወዲያው ሜዥርመንት ምናምን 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 ሁሉ ወሰደና በይ ራሱ። ከዛ በኋላ ትሬኒንግ ማምሰጠው ሆስተስ ቺፎስ ሶስት መጣ ስጫት እንትን አለ ትሬኒንግ ለብቼ ትሬኒንግ ወሰድኩ። ኮምፒቲሽን የለ ምን የለ ምን የለ ምን የለ። ወዲያው በረራ ጀመርኩ። ከእኔ በፊት ነበሩ እነ ሜሪት ቴዎድሮስ የሚባሉ አሁን አልማዝ በሻ ያልኳት የሽምርቱም አለች። ግን ብዙዎቹ አብዛኛዎቹ ግን ፈረንጆች ናቸው። ግን እንደ አጋጣሚ ለምን እንደሆነ ሰውየው እኔ ሆሰሱኝ ያለኝ እንዴት እንደሆነ አላውቅም። እና ጥሩ እንግሊዝኛ ትናገሪያለሽ ምናምን ምናምን አለኝና ውስጥ በቃ ይሄ መሰለኝ አላውቅም። ምን ነበር ያኔ መስፈርቱ የሚለካው ምን ነበረ? ቅርጽ ይጠይቃል። እሺ እኔ ያን ጊዜ ደግሞ በጣም ቀጭን ነበር። ቀጭን ሆኜ ያው እንግዲህ ሁሉ ነገር እግሬ ምንም ሁሉ ደህና ነው። እኔ ቀጥ ያልኩ ነበርኩ ደግሞ እና እንዲያውም ትሸከሚ ነበር ወይ በልጅነት ቻለ እኔ ተሸክሜም አላውቅም በጭንቅላቴ ቀጥ ያሉት እንደዚህ እና ወገብሽ ምንሽ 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 ሁሉ ነገር ይታያል። እንትን ይላል ይለካል ይለካል ራሱን ይለካውም ደግሞ አዎ አዎ። እና ከዛ በኋላ ገባው ወዳው ዲሲ ስሪ ነበር የሚባለው አውሮፕላኑ በዲሲ ስሪ አገር ውስጥ መብረር ጀመርኩ። ከጀመርኩ በኋላ እንጃ 3 ሳምንት እንኳን አይሆንም እንደ አጋጣሚ ግርማነታቸውን አገኛለሁ። እና እዛ አውሮፕላን እሳቸው ነበሩ። እሳቸውን ይዤ አንድ ቦታ ሄዱ ነበር ዶሜስቲክ። ምን ታደርጊያለሽ አሉኝ። ይሄው ስራ ጀምራለሁ አልኳቸው። ይሄንን እንግዲህ 3 ዓመት ፈጅቶበታል። 2 ዓመት ምናምን ካለፈ በኋላ ነው ምን ታደርጊያለሽ ብሎ እኔን ሲጠይቁኝ ምን ያህል እንደሚያስቡ አስታውሰዋል። አይ አልሆነልኝም እና እዚህ ገባሁ አልኳቸው። ለምን አልነገርሽንም አሉኝ። ማን ያቀርበኛል አልኩ። እና የሆነ ሁኖ አሁንም እንድትማሪ ተባልኩ። እና ሁልጊዜ ባልደረባ ይሰጠኛል። ለምን ተከታትሎ የኔን ጉዳይ እንዲያስፈጽምልኝ ብቻ። ነገሮቹ ጊዜ ይጎተታል። አንድ ጊዜ እንደውም ጃዝማች ካሳም ነበር የሰጠው ልዩ ጻፊያቸው ነበር የሳቸው። ብዙ ነገር ሲጎተት ከዛ በኋላ ኮንቬር ደግሞ ከዲስትሪ ወደ ኮንቬር ኮንኩኝ። ግን ብዙ አጋጣሚዎቹ እንደ አጋጣሚ ነው ከጃንዊ ጋር በር ነበር። በኋላ ዲስትሪ ደግሞ መጣ። ይሄ ሁሉ ሆነ ትማሪያለሽ ብዬ ሸለም እማራለሁ። ግን ሲቀርብ ጉዳዬ ይሄ የገንዘብ ጉዳይ ነው ሁል ጊዜ ምናልባት ሀገሪቷ ጉዳይ የገንዘብ ጉዳይ ችግር አለ። ግን በነጻም ደግሞ ልማር ይችል ነበረ። ደስቲኒም ሊሆን ይችላል። አልሆነልኝም። በኋላ መጨረሻ ላይ በደጃዝማች ካሳ መሰለኝ 3000 ብር ተፈቀደልኝ እንድማር። እኔ ግን በዛን ጊዜ በዛ መካከል በኮንቬር ላይ ደግሞ እሱ ከእሱ ጋር ተገናኝተናል። ከባለቤቴ ጋር ካፒቴኑ ጋር። እሱ ካፒቴን አልነበረም፣ ምክትል መቶ አለቃ ነበር ያን ጊዜ። እኔ እንደ አጋጣሚ ያገኘሁት እንጂ ባል ይሆነኛ ብዬ አይደለ። ላቫት ፈርሳይት ኋላ ሲሄድ እንግዲህ ብዙ ፓሴንጀሮች ምናገኛለን አይደለ? እና ሆስቴሶቹ ደግሞ ጋር ዛሬ ማን ነበር አውሮፕላን ላይ ምናምን ያለ ቀልድ እዚህ ወጣት ሆኖ ብዙ ነገር እናወራለን። ኋላ እሱም
ከሶስት ጓደኞች ከአምስት ናቸው ምናምን ጓደኞቹ ጋራ ወደ አሜሪካን ሀገር ይሄድ ነበረ። ሲሄድ ኤርፎርስ አይቼም አላቅም። በኋላ የእሱ ኢንፎርማቸው ምናምን ለየቅል ነው የኤርፎርሶቹ። ኮፓይለቱ ጓደኛው ነው። ወንድሞችን ደግሞ እሱ ያውቃል። ያ ኮፓይለቱ አንዱ ወንድሜ ግሪክ ሀገር ይማር ነበረ። ሲሄድ እኔ ዶሮ ወጥ ይዤለት ሄዳለሁ። በኋላ ከዛ ከዶሮ ወጥም አብዩ ምናምን አለኝ መንገደኛውን። እሺ ብዬ የእሱ ጓደኛ ስለሆነ ብዬ አበላሁት። ለሌሎቹ ሁሉ ሰጥ፣ ግን በመካከሉ ይሄን ስጭኝ ይለኛል፣ አንድ ነገር ይጠይቀኛል በየጊዜው። በጣም አስቸጋሪ እንትን ነበረ መንገደኛ። በኋላ ዝም አልኩ። ብቻ ግን ብቻዬን ነው ይሄ ኮንቬር ላይ ሌላ ወስትስ የለም፣ እኔ ብቻዬን ነው። ሁሉም ኮንቬር አስተናጋጆቹ አንድ ብቻ ነው። ፓይለት እንትኖቹ መንገደኞቹ ግን ብዙ ናቸው። ኡፍ ዛሬ ደግሞ ምን አይነት አጨቅጫቃ መንገደኛ አገኘኝ ብያልኩ እየተመረርኩኝ አስተናግጄ ስጨርስ ምን አለኝ? በላሽ ወይ ምሳሽን አለኝ። አልበላም። በኋላ ቁጭ አልኩ አጠገቡ። ሌሎቹ እንትንች ስራይ ያደረጓት ለየቅል ናት፣ የእሱ ደግሞ ለየቅል ነው። ያንተ ለምን ለየቅል ሆነ ስለው እኔ ምክትል መቶ አለቃ ነኝ አለ። እሺ አልኩ፣ ዝም አልኩት። ግን እሱም እኔም ብቻ አለ አይደለም እንትን አለ፣ አንድ አይነት እንትን አለ ሂሳብን። በኋላ እነሱም የሚወርዱት ካይሮ ነው። ካይሮ ይወርዱና ከዛ በኋላ ነው ወደ ትሪፖሊ፣ ከዛ ነው የሚሄዱት። ከናይሮቢ ትሪፖሊ ሄዱና ከዛ ወደ አሜሪካን ሀገር ነው የሚሄዱት። በኋላ ሲወርድ ቅር አለኝ። ሄድን እኛ ተኛ ወደ አተንስ ነው የምንቀጥለው። አተንስ ደን ስንደርስ ደግሞ አውሮፕላኑ ተበላሸ። እንትኑ ጊሮ አልወርድም ብሎ በጣም ተጨነቀ እና ፓይለቱ በጣም ጎበዝ ፓይለት ነበር፣ ካፕቴን ሞሪስ ይባላል። ሲዞር እንጃ እንትኑም አለቀበት። አይ አሁን ፎርስ ላንዲንግ አደርጋለሁ አለ። ፋየር ኤክስቴንሽን ሁሉ ነገር ተዘጋጅቶ ነበር ለአደጋ። ግን እግዚአብሔር ወረድ ምንም ሳንስ ማንሆን ተለዋወጥን አድራሻ። እኔም አድራሻ ሰጠሁት፣ እሱም አድራሻ ሰጠኝ። እኔም አተንስ ደርስ ካርድ ላኩለት፣ ፖስት ካርድ ወደ አሜሪካ። እሱ ደግሞ እዚህ ስደርስ ፖስት እንትን ውስጥ አገኘሁ። አዲስ አበባ ሲመጡ ናይ ግድ የለም ብዬ ማልኩ። አይ ደህና ነው እንዲሁ። በኋላ ስንጻጻፍ እሱም መጣ፣ እኔም መጣሁ። እኔ ማለቴ እኔም እዚሁ አለሁኝ። በኋላ መጥቻለሁ ምናምን ስለ አይ ምን ያደርግልኛል። ከስንት አመት በኋላ ማለት ነው ብዬ ተመለሰ። አንድ አመት ከአንድ አመት በኋላ ነገሩን ሁሉ ተውኩት እና እኔ ትምህርቴን መቀጠል ነው የፈለግኩት የነበረው። ጃንሆይ ደግሞ እውነቱን ለመናገር ጨቀጭቆኝ ነበረ። በኋላ ዝም ብዬ ሳለ ወንድሜ ጋራ ልክ እንደ እህት ነው የምናወራው። ዶክተር አሰፋ ይባላል። ያ የሚጽፍልሽ ሰውዬ ሳ ኤርፎርስ ምናምን አይ ተመልሷል፣ ግን አልፈለግኩትም አልኩት። እስቲ ቁጥሩን አለን። ደወለ ወንድሜ ደወለና አገናኘኝ። በኋላ መነጋገር ጀመርን። ከዛ ስንነጋገር እንዲህ ስንል ተቀራረብን ደግሞ እንደገና። በኋላ ቤት መጣ። ቤት ሲመጣ ልጆች ወንድሞቼ ምናምን ምናምን ሁሉ አሉ ደጅ ጠብቀን ተቀበል ነው። ይኸው በዚህ ነገሩ እየተቀራረብን ሄድንና መጨረሻ ላይ ጋብቻ ላይ ደረስን። እንግዲህ ይሄ ከመሆኑ በፊት ግን አየር መንገዱን መልቀቅ ነበረብኝ። ለምን? ያን ጊዜ አግብቶ መብረር አይፈቀድም። በኢትዮጵያ አየር መንገድ 3 ዓመት ተኩል ቆይቻለሁ የሰራሁት። በኋላ ከእሱ ጋር እንግዲህ ስንገናኝ መተው አለብኝ፣ ስራ መልቀቅ አለብኝ። ነገር ግን ጃንሆይ ደግሞ ይሄ 3000 ብር ተፈቅዶልኛል እንድማር። እሱ ደግሞ ለሁለተኛ ጊዜ አሜሪካን ሀገር ሊማር ይሄድ ነበር። በዚህ ምክንያት አይ እንግዲህ እኔ ምን እላለሁ
ለማላገባ እኔ ላገባ ነው ለማር መሄዴ ነው ላቸዋለሁ ላልኩኝ። እሺ ማ የመጨረሻ ፍላይቴ ከሳቸው ጋር ነበር በላ አይ መሄዴ ነው አሁን ማለሽ ምሉኛል አሁን መሄዴ ነው ነገ አልኩኝ። በቤት እንድትመጪ ቤተ መንግስት ተባልኩ ተሰናበሽ ነይ ተባልኩ እና ሄድኩ ቤተ መንግስት እዛ ታላቁ ቤተ መንግስት አሁን አንድነት የተባለው እዛ ሄድኩኝ። ከዛ ከመሄድ በፊት እኔ መስሎኝ የነበረው ጁብሊ ፓላስ ጁብሊ ፓላስ መስሎኝ ሃይ ሂል አድርጌ ቀብቀብቀብቀብ የሮጥኩ ሄዳለሁኝ። ሲሄድ አስገቡኝ ስላቸው አላስገቡም አሉኝ ዘበኞቹ። እኔ እንደዚሁ እንደማገኛቸው እንደ አውሮፕላኑ ቅርብ መስሎኛል። እዛ ግን ፕሮቶኮሉ በጣም በዛብኝ። በኋላ ቆሜ ሳል ሰዎቹ ሁሉ የሚያውቁኝ ሲገቡ ምን ታደርጊያለሽ ሲሉኝ ጃንዌ ጋር አልገባ ነበር ቢያሉኝ ወጥስ እሳቸው በመኪና ወደ ታላቁ ቤተ መንግስት ይሄዱ ነበር። ሲያዩኝ አቆሙልኝ። እንዴት ድረስ በዛ በያሄል ይዛች እቺ አሁን ኮርነሯ ወደ ላይ ወደዛ የምታስኬደው ምናምን አልቻለ እኔ መሄድ አልቻልኩም በያሄል። በኋላ ፕላት አድማሱ አቆሙልኝና መኪናውን እሳቸው ይዘውኝ ሄዱ። ገባሁ እና ምን አረግንልሽ አሉኝ። 3000 ብር ሰጥተውኛል እግዚአብሔር ይስጥልኝ። እኔ ግን ሁሉ ሰው ደግሞ ያቃል ላገባ እንደምሄድ ባካችሁ እንዳትነግሩብኝ ይያልኩ ተከታዮቻችሁ እና በእንግዲህ እግዚአብሔር ቅናሽ በደንብ ጠንክረሽ ተማሪ ላገርሽ ምናምን ምክር በጣም መከሩኝና ደስ ብሎኝ ተሰናብቼ ወጣሁ። ግን እሱ አስቀድሞኝ ሄዷል አስቀድሞ ነው የሄደው። እኔ በማግስቱ ሄድኩኝ አሜሪካን ሀገር። በዛን ጊዜ ደግሞ እቴጌ ሞተው ስለነበር ሰው ሁሉ ጥቁር ይለብሳል። ጥቁር ለብሶ ሰርግ እንዲመጣብኝ ሰው አልፈለግኩም። 3 ወር እንትን ነበረ የሀዘን ነው ብሔራዊ ሀዘን ብሔራዊ ሀዘን 3 ወር። አዎ ስለዚህ አይ ብለን እኛ እሱም መሄድ ስለነበረት እኔም ሄድኩኝ እና እዛው ተጋባችሁ። እዛው ተጋባል። ይሄ የሆነው እንግዲህ የዛሬ 60 ዓመት። አዎ እና አሁን እዚህ ጋር ያየን ነበር እንግዲህ እስካሁን ድረስ አብዬ እምዬ የኔ ዓለም ነው የምትባባሉትና በጣም ደስ ይላል። እምዬ ምን ነው የኔ ዓለም እንደዚህ ነው የሰማሁትና እኔ በጣም በጣም ደስ ያለኝ። አሁን እንግዲህ እሳቸውንም እንግዲህ ጥሯቸውና ከጎኑ ተርጓቸው አብዬ ና እባክህ አጠገብ ተቀመጥ። በርጭም ወደታ ስሜ አበበ አባተ ነው። የተወለድኩት ይርጋለም ሲዳሞ ያደግኩት አዲስ አበባ እንደጁም ደብረ ዘይት ሁለተኛ ደረጃ ትምህርት ቤት ወጥቼ አየር ኃይል የገባሁት በአውሮፓ አቆጣጠር በ1952 ዓመተ ምህረት ነው። 14 የህይወቴን ለጋ አመታት ያሳለፍኩት አገሬን በማገልገል ወገኔን በማገልገል አየር ኃይል ስለነበረ በህይወቴ ታላቁን እርካታና ክብር ያገኘሁት እዛ ነው። እንዳጋጣሚ ሆኖ አየር ኃይል ብዙ ነገር አድርጎልኛል፣ አስተምሮኛል፣ አሳድጎኛል፣ ወደ ብስለትም ደረጃ እንድራመድ አድርጎኛል። እንዳጋጣሚ ሆኖ አየር ኃይል ለትምህርትስ እና ለስልጠና አሜሪካ ነገር በሚልከኝ ጊዜ የተሳፈርኩበት አውሮፕላን ላይ አንድ የኢትዮጵያ አየር መንገድ አስተናጋጅ ነበረች እና እንዳጋጣሚ ሆኖ እኔም ስታየኝ በፍቅር ወደቀች እንደሚመስለኝ እኔም እንደዛ ሆንኩ መሰለኝ። ይሄ የሆነው የዛሬ 60 አመት ከአስር ወር በፊት ነው። በአውሮፓ አቆጣጠር በ1959 ዓመተ ምህረት በየካቲት ወር ነው የሆነው እና ይሄው ዛሬ ኩኔ ቁጭ ብላለች። እንደው ማን ነው ማን ነው የወለደው? የነም ቤት እኔ ወጣት መኮንን ነኝ እና ሆስቴስ ማለት የዛን ጊዜ ብርቅ ነው። ሆስቴሶች ብዙ ጊዜ ፈረንጆቹ ነው የምናየው፣ ኢትዮጵያውኖች አናይም።
እና በአጋጣሚ ያየኋት ሆስቴስ እሷ ሁለተኛዋ ነች። ከዛ በፊት የአየር ኃይል የኳስ ቡድን ሱዳን ሄደን በኢትዮጵያ አየር መንገድ ቻርተር ነበር የሄድነው። ፖርት ሱዳን አትባራ ካርቱም ኳስ ተጫውተን ስንመለስ የወሰዱንም የመለሱንም የኢትዮጵያ አየር መንገድ በራሪዎችና አስተናጋጆች ስለነበሩ አይቻለሁኝ ዩኒፎርም ለብሰው። ያ የመጀመሪያ ጊዜ ነበር። ግን የዛን ጊዜ ባየኋቸው ልቤም ትርትር አላለም፣ ምንም አልሆንኩኝም። ግን ከጥቂት ዓመታት በኋላ አሜሪካ ነገር በአውሮፓ አቆጣጠር በ59 ሲሄድ አውሮፕላን ላይ ከአፀደወይን ጋር ተገናኘን እና አንዳንድ ለየት ያሉ ነገሮች፣ በይፋ የማይነገሩ ነገሮች አየሁባት። እና የኔም ቤት እንደው ለሰው የማይናገሩ ከሆነ ልንገሮት ቅድም ስትናገር አፀደወይን የአየር መንገዱ ሰው መጥተው ሆስቴሱኝ ብለዋት ስትገባ እሳቸው ራሳቸው ናቸው የለኩኝ ምናምን ምናምን ብላለች። እንግዲህ ያ የሚለካው ቦታ ሁሉ ያው ለአይን የሚታይ ነው። እሱ ሁሉ ሳይስበኝ አልቀረም። አዎ የኔም ቤት አይኗም ፈረንጆች እንደሚሉት በዛ ጊዜ ቤድሩም አይስ እያሉ ኮምፕሊመንት ያደርጓት ነበር። ቆንጆ አይን ማለት ነው። ይሄ በአደባባይ መታየት የሌለበት በድብቅ መሆን ያለበት አይን እንደሱ እንደሚሉት። እንግዲህ እሱ ሁሉ ስቦኛል። በዛ ላይ ስትስቅ ምናምን ስትል እሱ እኔም ሳብሳብ አድርጎኛል። ወቸስ አልዋሽም፣ ደግነቱ የጋራ ነው። አዎ እንደዛ ነው። በ1959 አሜሪካን ሀገር ካይሮ ድረስ አብረን ሄድን። ቅድም አፀደወይን እንዳለችው አድራሻ ተለዋወጥን። ካይሮ ላይ ሲወርድ ቅርቅር አለ አሉ። እንግዲህ እሷ የተናገረችው ይበቃል ብዬ ነበር። ከፈለጉ እኔም ቅር ብሎኛል። አዎ እውነቱን ተናገር፣ አይዋሽ ምንም። እና እንዲያውም የኢትዮጵያ አየር መንገድ አርፎ እኛን ወደ ቤንጋዚ ከዛ ትሪፖሊ የሚወስድን የግብፅ አየር መንገድ እስኪዘጋጅ ድረስ አንድ 3 ሰዓት እንድቆይ ነበር። ስለዚህ የኢትዮጵያ አየር መንገድ ቴክ ኦፍ ሲያደርግ መስታወት ትልቅ ፍሬንች ዊንዶው አለ፣ እዛ ጋር ቆሜ አውሮፕላኑ እስኪነሳ ጠብቃለሁ። አንድ ተንኮለኛ እጩ መኮንን ከኔ ጋር የነበረ መጣና መቶ አለቃ የምን ነው አለኝ። የኢትዮጵያ አየር መንገድ ሲነሳ ለማየት ብዬ ነው አልኩት። ሌላስ አለኝ። ገፋሁትና ሄድኩኝ። አውሮፕላን ላይ የሆነውን ያዩ ነበረ። ስለዚህ ጠርጥረውኛል ማለት ነው። ወረቀት መጻፍ ወዳለሁኝ። ስለዚህ አውሮፕላን ላይ ሆኜ ለጓደኞቼ፣ በተለይ ደብረዘይት የነበሩ ጓደኞቼ፣ ለነሱ ትንሽ ማስታወሻ መጻፍ ፈልጌ አዎ አንቮሊፕ ስጭኝ እላታለሁ፣ መጻፊያ ወረቀት ስጭኝ እላታለሁ። ግን እኔ እንጃ በስተግራ በኩልና በስተቀኝ በኩል ያሉት ወንበሮች መካከል ያለው መተላለፊያው ጠበብ ያለ ነው መሰለኝ። እንዲህ በምትልበት ጊዜ የኔ ወንበር ገፋ ሲል ይሰማኝ ነበር። አልዋሽም፣ በእውነት ታውቃለች እሷም። የእውነት ነገር ነው። እኔ አልገፋሁትም። እንግዲህ መንገዱ ጥም ያቺ በጣም አይኗ በጣም ጠባብ ናት። ስለዚህ በምልለፍ እንግዲህ በዛ አልፋለሁ። ምንድን ነው አንተ ለብቻ ለምን እንደዚህ ሆነ ብላ አለችኝ። እና ሌሎቹ እጩ መኮንኖች ናቸው። እኔ ገና ያለፍኩበትን ደረጃ ስላላለፉ ከኔ በኋላ ስለሆነ አየር ኃይል የገቡት አገልግሎትና ችሎታ እየታየ ስለሆነ የአገልግሎት ዘመናቸው ስላልተሟላ ገና መኮንኖች አልነበሩ። እኔ ግን የእጩ መኮንን ጊዜን ጨርሼ መኮንን ስለነበርኩኝ የምክትል መቶ አለቃ የወርቅ አዘቦ ዝች ያላት በዚህ በኩል አንድ በዚህ በኩል አንድ ነበረችኝ። እና ቆቤም ላይ ትንሽ ለየት ያለች ነገር አለ፣ ግን አይሮፕላን ላይ ቆቤ ወርዷል። ስለ እሷ እሱን አየች። ምንድን ነው አለችኝ። አስረዳኋት። እንግዲህ ስጋባም ያው እንደዛው ነበር። ያችን መቶ አለቅነት ይዤ ነው የተጋባ ነው። አዎ አሜሪካን ሀገር ሄድኩኝ። የሄድኩበት ጣቢያ ደንቨር ኮሎራዶ ውስጥ ላውሬ ኤርፎርስ ቤዝ የሚባል አለ። እዛ አንድ አመት የስልጠና ጊዜ ነበረ። እንደ አጋጣሚ ሆኖ የአሜሪካን አየር ኃይል አካዴሚ ኮሎራዶ ስፕሪንግስ ገና ህንፃው ምናምን ተሰርቶ ስላላለቀ እኔ የሚሄድበት ጣቢያ ውስጥ ነበረ እጩ መኮንኖቹ ነበሩት። እና ከነሱ ጋራ የመማር እድል ነበረን። ምን ወስደው ኮርስ ለእነሱም ለእኛም እየጠቀም ስለሆነ ከውጭ ሀገር የመጣ ነው እና እዛ እነሱ ያሉት አንድ ላይ ኮርስ እንወስድ ነበረ።
እንግዲህ ካየር ኃይል ስንሄድ የሚሰጠን ብዙ ምክር አለ። ስለ ልብስ ስላበላል ስለ መሳሰለ ነገር ሁሉ በደንብ ትምህርት ይሰጠናል። ከዛ የበለጠው ግን የምት ተመርጠን ስለሆነ ምን ሄደው እናንተ በርትታችሁ ጥሩ ውጤት ካመጣችሁ በእናንተ ግን ሌሎችም እንዲሄዱ እድል በር ተከፍታላችሁ። ሰንፋችሁ እናንተ ጥሩ ውጤት ካላመጣችሁ በስተቀር የሌሎቹንም እድል መዝጋታችሁ ስለሆነ ተብለን ብዙ ማስጠንቀቂያ ምክር ማበረታቻ ተሰጥቶንም እንዲሄደው። ስለዚህ ያ ስለሆነ ከገባሁበት ቀን በማግስቱ ጀምሬ በሁለተኛው ቀን ጀምሬ ክፍል ገብቼ ስለነበረ ለት ቀን ጥናት ነው። ክፍሎቹ ክፍት ስለሆኑ አንዳንድ ኤክስፐሪመንት እንዳደረጋቸው ነገሮች ስለነበሩ እዛ እየሄድን ለትም ቀን መስራት እንችል ነበር። እና ያንን ብዙ ጊዜ አዘውትር ነበር። ምክንያቱም ያ ማስጠንቀቂያ ያለ ፍርሃት አለ። እኔ ሰንፌ ያልሆነ ነገር ባደርግ የሌሎቹን ወንድሞችን እድል መዝጋት ስለሆነ ጠንክሬ መስራት አለብኝ የሚል አሳሰብ ነበረኝ። ያ ሁሉ በሚሆንበት ጊዜ ምናልባት መዝናኛ የነበረኝ ከአፀደወይን ጋር የሚመጣልኝ ደብዳቤ ነበር። አዎ፣ ደብዳቤው ሲመጣ አንዴ ሁለቴ ሶስቴ ሲፈልግ መራት አምስቴ ይነበባል። አዎ፣ መዝናኛ ይሆናል ማለት ነው። አንድ አመት ጨርሼ እግዚአብሔር ይመስገን ራሴ ማመስገን ባይሆንም በከፍተኛ ውጤት ተመርቄ ነው ከዛ የመጣሁት። በድሮ ጊዜ የነበርነው ኢትዮጵያውያኖች ትምህርታችን በመጨረስበት ጊዜ መቻ ሀገራችን ተበልሰን ነው እንጂ የምንለው እዚህ ቆይተን ምናምን ምን ማሳብ አልነበረን። ስለዚህ ያንን ከጨረስን በኋላ የ15 ቀን ጊዜ ይሰጠናል። የ15 ቀን ጊዜ ኮሎራዶ ስቴትን ዞረን ለማየት የኮሎራዶ አስተዳደር ሁኔታዎችን ያዘጋጅልናል። እኔ አልሄድኩኝም እዛ። አገሬ መግባት ነው የፈለግኩት። ምክንያቱም የሚጠብቀኝ የነበረ ስራም አለ ኃላፊነትም አለ። ያንን መወጣቴን አለቆቼ እንዲነግሩኝ ስለምፈልግ ሰርቲፊኬትን ሳልቀበል ነው አገሬ ሄድኩት። እና እዛ ከደረስኩኝ በኋላ ነው በአየር ኃይል ውስጥ በየሳምንቱ የሚወጣ እንደ ነጋሪት ጋዜጣ አይነት ነገር አለ። እገሌ እዚህ ሄዶ ይህን ትምህርት ተከናውኖ በዚህ ውጤት ዞ በዚህ መጣ፣ እገሌ ተሾመ፣ እገሌ ተዛወረ የሚል ኤርፎርስ ኦርደር የሚባል አለ። እና በመጣሁኝ በ15ኛው ቀን ነው ምን አይነት ውጤት እንደነበረኝም ያወቅኩት። ለእኔ ሳይነግሩኝ አለቆቼ በዛ በኤርፎርስ ኦርደር ወጥተው በየቦታው ይለጠፋል። ተጠርቼ የአየር ኃይል አዛዥ የነበሩት ጀነራል አሰፋ ናቸው። እሳቸው ምክትል አዛዥ ነበሩ፣ ወይ እሳቸው እዛን ጊዜ አንድ ስዊድሽ ጀነራል ነበሩ። እሳቸው ቢሮ ተጠርቼ አላወቅኩም ለምን እንደሆነ። ጥሩ ጥሩ ነገር ነገሩኝ፣ አመሰገኑኝ፣ በርታሉኝ። ምን አይነት ውጤት ይዤ እንደመጣሁ ነገሩኝ። የመጣቸውን ወረቀት ከእሳቸው እጅ ነው የተቀበልኩት። የዛን ጊዜ ነው ጥሩ ውጤት ይዤ መምጣቴን ያወቅኩት። ስንመለስ በፍራንክፈርት በኩል ነበር የመጣ ነው። ፍራንክፈርት በአውሮፕላን በአሜሪካን አየር ኃይል አውሮፕላን መጣና ከፍራንክፈርት የኢትዮጵያ አየር መንገድ አውሮፕላን እንወስዳለን። እና 4 ሰዓት ነው 5 ሰዓት ጊዜ ነበረን ይመስለኛል ትራንዚት። ከዛ ወደ ኤርፖርት አደረሱን። በኢትዮጵያ አየር መንገድ ዲሲ 6 ነበረ፣ በሱ ተሳፈርን። እና አውሮፕላን ላይ ወደ አዲስ አበባ ልንደርስ 2-3 ሰዓት ያህል ሲቀረን አስተናጋጇ እንዳጋጣሚ የእሷ ወዳጅ ነበረች፣ ሀመልማል ትባል ነበር። እሷ ስትመጣ አፀደወይን አለች ወይ ብዬ ጠየቅኳት። አዎ አለችኝ። የት ነች አልኳት። አዲስ አበባ ነች። ይህን ሰሞን አልበረረችም? አልበረረችም። ምን ነው እረፍት ወስዳ አለችኝ። እሺ አልኩኝ። አዲስ አበባ አረፍን። ከደብረ ዘይት መኪና ይመጣና ይወስደናል። ደብረ ዘይት እንሄዳለን። በመጣሁኝ በአራተኛው ነው በአምስተኛው ቀን ይመስለኛል። እሷም ነገረቻት እና ትንሽ ኖት ጽፌላት ነበር መጥቻለሁና ሲያመችሽ ደውይልኝ ብዬ ኖት ሰጥቻት ነበር። ሀመልማ እንደሰጠቻ ታውቃለሁኝ። እና ከዛ ደብረ ዘይት በስንተኛው ቀን ነው መኮንኖች ክበብ ይባላል፣ እኛ ያላገባ ነው መኮንኖች የምንኖርበት ባችለር ኦፊሰርስ ኮርተር ይባላል። አንድ ስልክ ነች ያለችን፣ እንዳሁኑ በሞባይል መንደላቀቅ የለም። አንድ ስልክ ነች ያለችው። እሷም በስንት መከራ ነው የምትሰራው። እና ስልክ በደወለ ቁጥር እዛ ምግብ ቤት ያለ ነው 40-50 ምንሆን መኮንኖች እንበረግጋለን ለእኔ የሚል ነገር ስንል፣ እንደ አጋጣሚ አንድ ቀን አንድ አለቃዬ የሆነ ጓደኛዬ በማድረግ የሚበልጠኝ አቤ ትፈለጋለህ አለኝ።
እንግዲህ እናቴ ጎንደር ናቸው። ወንድሜ አስመራ ነበር ያለው ታላቅ ወንድሜ። እኔ ከነሱ አንዱ ነው እንጂ አፀደወይን ትደውልኛት ብዬ አላሰብኩም። እግዚአብሔር አቤት ስል እሷ እንደሆነች ነገረችኝ። አቤት አልኩኝ ለማረጋገጥ። አፀደወይን ነኝ አለችኝ። እና እንዴ ምን ነው የኔ ያል ጊዜ ፈጀብሽ አልኳት። አይ ስበር ነበር ምናም እንደዚህ አለችኝ። በኋላ እንኳን ደህና መጣ እንኳን ደህና ቆየሽ ተባባል እና መቼ ትመጣለህ አዲስ አበባ አለችኝ። ሰሞኑን አለሽው አልኳት። ቅዳሜ ብሬ ጠዋት እገባለሁኝ ቅዳሜና እሁድ አዲስ አበባ ነኝ አለችኝ። ቅዳሜ እንደምንም ደረሰ። የዛን ጊዜ መኪና የለም። ስለዚህ የትናንሾች ሚኒባሶች አሉ፣ በእነሱ ተሳፍሬ ባቡር ጣቢያ ደረስኩ። ከዛ ኩርኩር ነበረ አስታውሳለሁ። በኩርኩር እሷ መኖሪያ በመልክ ተነግሮ ነበረ እና መንገድ ላይ ቆሜ ተጠብቃለሁ ተብዬ ነበር። እሷ እቷ ወንድሟ አንድ ዘመዳቸው የክብር ዘብ ተደርድረው ተጠብቁኝ ደግየናት እና ከዛ በማዕረግ ልብስ ነው የለም እኔ ማለት በሲቪል ልብስ ነው የመጣሁት። በሲቪል ልብስ ነው የመጣሁት እና ከኩርኩር ሲወርዱ መቤት ከኩርኩር ሲወርዱ የለም ኩርኩር ራቅ አርግ ያቆም በግሬው ነው የመጣሁት። አዎ እና ተገናኘን እዛ ተሳሳመን። ከነሱም ጋር አስተዋወቀችኝ። ቤት ገባን ምሳውሉ ተጋበዝኩኝ ትዝ ይለኛል። አዎ እና ከዛ በኋላ ያው እግዚአብሔር ይመስገን እንግዲህ በየሳምንቱ በተቻለ መጠን አብረን ታይ ነበር። በተለይ አንደኛው ወንድሟ ዶክተር አሰፋ የሚባለው እሱ ወጣቱ እሱ ነበር ዩኒቨርሲቲ ነበር እዛን ጊዜ እና ከሱ ጋር በጣም ተቀራረብን። እና ዶክተር አሰፋ ከአባቷ ሲያስተዋውቀኝ የተማሪ ቤት ጓደኛዬ ብሎ አስተዋውቀኝ። እሳቸው ሳይሆን የተለመደ ጥያቄ የት አገር ነህ እንደዚህ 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 አሉኝ። ነገርኳቸው። አንድ ጊዜ የሚገርመኝ ነገር ውጭ በራ ስትመጣ በተለምዶ ፈቃድ ወስጄ መጥቼ እቀበላታለሁ። እዚህ ኢትዮጵያ አየር መንገድ አሮጌ አውሮፕላን ማረፊያ ነበር በረራው። ያኛው እኛ አሜሪካ ነገር ሆኖ ነው የተከፈተው ቦሌ። እና ከአተንስ ትመጣለች እሷ። እሷን ለመቀበል እዛን ጊዜ ባለመኪና ነኝ። ከደብረ ዘይት በመኪና መጥቼ እዚህ አውሮፕላን ጣቢያ ቆሜ ጠብቃለሁ። አየሩ ተበላሽቶ አውሮፕላኑ እዚህ አላረፈም፣ ደብረ ዘይት ያርፋል። መጥቻለሁ። አዎ እና አንጋጣለሁ አንጋጣለሁ፣ አዲስ አውሮፕላኑ አይመጣም። በኋላ ማቃቸው የሚያውቁን ሰዎች አሉ። ጣቢያ ሄድኩና አውሮፕላኑ ስላቸው ጊዜ አፀደወይን አንተ ፍለጋ ደብረ ዘይት ሄዳለች እኮ አሉኝ። ሰዎች ይቀልዱብኝ እና ከትንሽ ጊዜ በኋላ አንድ ሁለት ሰዓት እዛ ቆይተው አየሩ እዚህ ለማረፍ በሚያስችል ሁኔታ ስለነበረ ተመልሰው መጡ። የዛን ጊዜ ተገናኘን። አንለያይም ብዙ ጊዜ አብረንን። ከፍላት ስትመጣ እኔ ፈቃድ ሲኖረኝ እንገናኛለን። ከጊዜ ብዛት የተነሳ ምናልባት አብረን ለመኖር እንደምንፈላለግ ተነጋገን ይመስለኛል። እና በመካከሉ የእሷ እናት ባህር ዳር ነበሩ፣ የእኔ እናትና አባትም ጎንደር ነበሩና አስፈቀድኳቸው። አማላጅ ለኩ ትዳር እንዲይዝ ፍቀዱልኝ አልኳቸው። ፈቀዱልኝ። ይሄ ከሆነ እንደዚህ እንደዚህ ያለች ልጅ እናቷ ባህር ዳር ያሉ እና ፈቃዳችሁ ብለን ጠይቁልኝ አልኩኝ። አባትና እናቴ ሄዱ፣ የእሷን እናት ተዋወቁ። እንደ አጋጣሚ እናትየዋ አይተውኛል እዚህ እሷ ጋር በሚመጡበት ጊዜ እና ብዙም አላንገራገሩም እንደነገሩኝ ቤተሰቦቼ። ይሻሉ እሳቸው እሷ መጀመሪያ ነግራቸዋለች ይመስለኛል። ይሻሉ በእሳቸው በኩል ችግር አልነበረም። በኋላ አንዳንድ ትናንሽ እንቅፋቶች አጋጠሙን፣ ግን ያንን እንቅፋቱን ፈጨነው ዳጥነውና ለመጋባት በቃል። እንደ እንቅፋቶቹ ምን እንደሆነ ማወቅ ይቻላል? እኔም የማረገው ነገር ነው ለልጆቼ ለእህቴ ለወንድሜ የተሻለ ነገር ፈልጋለሁ። እንግዲህ በጊዜው ወጣት መኮንን ላይ ምንም የለኝም። የእሷ ወንድሞች ትላልቆች ናቸው፣ ከብዙ ሰዎች ጋር ይገናኛሉ፣ ከአባታቸው ጓደኞች ጋር ከእነሱ ቤተሰብ ጋር ይገናኛሉ። የእነሱ ፍላጎታቸው እሷ
ወደ መኳንንቱ መሳፍንቱ ደጃማሽ ራሱ ገደማ ሸርተት እንድትል ነው ይፈልጉት። አዎ እኔ አንድ ነጠላ መቶ አለቃ ምን አላለሁኝ ደግነቱ እሷም ወደ እኔው ሸርተት ብላ ስለነበረ ያው አጎቴ ነበረ እሷ አባትና እሷ አባት ጋር ማላጅ ሱላኩት በጣም ጥሩ ተናጋሪ ረጋ ያለ ሰው ነው አጎቴ እና እሱ ሲሄድ ወንድሞቹ እምቢ አሉ አባትየው ምንም አላሉ እና ትንሽ እንካስላንቲያ ነበር መሰለኝ እዛ አልነበርኩ በኋላ ተጠርታ እዛ ሄዳ ስለነበረ እስክትመጣ ድረስ ቤት ቁጭ ብዬ ጠበቅኩኝ እና ስትመጣ ሁኔታዋ ደስ አይልም ነበር ግን እቁጫ ነግራቸው ነው የመጣችው አትልፉ አበበን ነው ማገባው ብላቸው ጥላቸው ወጣች ደስ አላላቸው እነሱ ሌላ ነበር የፈለጉት ከጊዜ በኋላ ያው ተቃራኒ ነበር መቼስ ምንም ትርትር የለውም መጨረሻ ላይ ወደዱም ጥሉም ፈቀዱ ተጫጨን መጀመሪያ እነሱ ቤት ቀለበት ምናምን አደረግን ጥሩ ግብዣ ነበር ከዛ ከግብዣ በኋላ እሷና እኔ በተነጋገርነው መሰረት እኛ ቤት እኔ እናትና አባት ቤት ለራት ሄድን ዛም እንደዚሁ ሚዜዎችና እኔ የሷ ሚዜዎች ነበሩ ያየር መንገድ እንትኖች የሽመረቱ መሪፋንታዬ የሚባሉ የሷ የስራ ጓደኞች ነበሩ እንደሱ ነበሩ ካፕቴን ጅፋር በቀለ በጣም ጓደኛዬ ነው ከሷ ጋራም ይተዋወቃል እና ጥሩ ራት ተደረገ ሁለታችንም ቤት ከዛ በኋላ በይፋ እንግዲህ መታየት ጀመር ለመጋባት ወስነን ቀን ለመቁረጥ ስንነጋገር እንዳጋጣሚ ግርማ ቤተ ገመነን በሞት ከዚህ ዓለም ተለዩ እና 6 ወር ብሔራዊ ሀዘን ተብሎ ሰው ሁሉ ጥቁር ይለብሳል ሰንደቅ ዓላማ በሙሉ አይሰቀልም ወረድ ብሎ ነው የሚሰቀለው የሀዘን ጊዜ ስለነበረ ለእሷም ቤተሰቦች ለመደገስ እኔም የንጉሠ ነገሥቱ መንግሥት የአየር ኃይል ባልደረባ ስለነበርኩኝ ሰርግ ነጭ ልብስ ለብሶ መገኘቱ ትንሽ ሊያስወቅስም ይችላል እና በአጋጣሚ እግዚአብሔር ፈቃድ ሆኖ እንደድል መጀመሪያ አሜሪካን ሀገር በነበርኩበት ጊዜ ለማግኘት የቻልኩት በእግዚአብሔር እርዳታ ጥሩ ውጤት ለከፍተኛ ትምህርት እንድታጭ አድርጎኝ ነበረ እና ለግራጁዌት ስኩል አሜሪካን ሀገር እንድሄድ አየር ኃይል ከአሜሪካኖቹ ጋር ተነጋግሮ አሜሪካኖቹ ያው ጀነራል አሰፋ በፈቀዱት መሰረት እኔን አይደንቲፋይ አደረጉኝ እና አሜሪካን ሀገር ለትምህርት ሄዳለሁ ተባልኩኝ መጨረሻ ላይ አንድ ቀን ቢሮአቸው ጠሩኝና አንድ 20 ደቂቃ ያህል ከባድ ምክር መከሩኝ አንተ ከበረታ እንዲካደረክ የሚል ኃይለኛ ኃላፊነት ጣሉብኝ እየፈራሁም እየተደሰትኩም ከዛ ወጣሁኝ እና አሜሪካን ሀገር ወደ ግራጁዌት ስኩል ቤት ተዘጋጀሁኝ ለአፀደወይን ደውዬ ነገርኳት ያ ነገር ቀርቶ ነበር ግን ተሰማልት ተባለ ስለዚህ እሷም የስራ መልቀቂያ ደብዳቤውን አስቀባች እኔ አስቀድሜ አሜሪካን ሀገር ሄድኩኝ ትምህርቴን ጀመርኩኝ ወንድሞቿን አላመንኳቸውም ከተጫጨንም በኋላ እዛ ብቻዋን አግኝተው ያርጉ ንዝዝ ያርጉ እንዴ ምናልባት በድሮ ጊዜ ደግሞ እናንተ ሳትወለዱ ጥልፊያ የሚባል ነገር ነበር ሊያስጠልፉም ይችላሉ የሚሰጋት ነበርኝ እና ስልክ ማነው ደብዳቤ እየጻፍኩኝ በዚህ ቀን ካልመጣሽ እላለሁ እና መጨረሻ ላይ አንድ ጓደኛዬ አለማየሁ አስፋው የሚባል ጓደኛዬ አለ ከሻበባ ነው የሚለኝ ታላቁ ነኝና እሱ ግድንግድ ነው ዛፍ ያክላል እንደዚህ በልና ጻፍላት አለኝ ምን ልበላልኩት በትመጪት ሆሎ ነይ እኔ አልተብክሽም በሴት ይተካል እናት ያደለሽ በልና ጻፍላት አለኝ ስለዚህ ዴድላይን አደረኩና በዚህ ቀን ካልመጣሽ ብዬ ውሸቴ እንደውኩ ለማስፈራራት እሷ ከዴድላይኑ በፊት መጣች ግን አንተ ውሸቴ ነው አሁን እዚህ ላይ ውሸባም ነው ግን በነገራችን ላይ ድብዳቤ መጻፍ በጣም ጥሩ ይችላል የሱን ድብዳቤ ባን በፍቅር እኔ ማልቀስ ነው ስራዬ ዝም እና አሁን እንደዚህ በቀርንሮ ምን ልታደርግ ነበር
ሌላ ምስል ታገባን ባል እንዳሁን ያኔ ጎላብዬ መልከ መልካም አይ አሁን ቆንጆ ነው ብዙ ነበርኩኝና አላጣም ነበር እኔም አላጣም ነበር አንድ ቀን ጁላይ 4 ነው ቀኑ ትዝ ይለኛል ከጠዋቱ 4 ሰዓት ላይ በሬ እንኳንኳ ለምኝታ ቤት በር ሲያንኳኳ ጠዋት ስለነበረ ተነስቼ ከነ ፒጃማ የከፈትኩለት ሰላም ታዘጠኝና አቶ አለቃ አበበ እጮኛ ኤርፖርት ልጅ አለኝ አቤት አልኩት እጮኛ ኤርፖርት ነኝ አለኝ እባክህ ንስታፍ ካርድ ታዘጋጅልኛለህ ብዬ ልብስል ያ ይልክ ያለህ ኦሬዲ አለኝ እና እየመጣች ነው አለኝ እንዴት እንደለበስኩ ማላቅም ተጣጥብኩ ነው አላክ ለበስኩና በራፍ ላይ ተበኳት ሊሞዚኑ መጣ ውስጥ ሳያጸደወይን ነች ትዝ ይለኛል ቀሚሱ ቀይ ጥለት ያለው ቀይ ነጠላ ለብሳለች በሩን ከፍቼ ያው ተቃቀፍን በፈለኩት ጊዜ ስለመጣች በጣም ደስ አለኝ አብረናል ዘለታ ወደ ማታ ገደማ መኪና ባካችሁቱን ብዬ ወደ ዩኒቨርሲቲ ካምፖስ ቦልደር ኮሎራዶ ይባላል 30 ማይል ከዛ ይልቃል 45 ማይል 45 ኪሎ ሜትር ያህል እዛ ሄድን ቤቱን አሳየዋት ያለው ፈርኒቸር ምናምን ቤሲክ የሆነ ነገር ነው አንድ ፎቅ ከላይ አለች እዛ ፎቃ ውስጥ ሁለት መኝታ ቤት አለው መታጠቢያ ቤት ወጥ ቤት ሳሎን ምግብ ቤት አላተች በጣም ማክል ቦታ ላይ ነው ያለው ብሮድዌይ የሚባል ከዩኒቨርሲቲ ካምፖስ ፊት ለፊት አለ እንደ ድሉ ነው እዛ ነበር ያገኘ ነው እዛ ቆየን ወዲያው ሰርጉን ፕላን ማድረግ ጀመርን የሰርግ ልብሷን አስቀድማ ግሬክ አዛ ነበረ እንግዲህ ሪስኮስ ዳኑ ያዘዘችው ካውቲን ያሳበ ልካ ይርችላለሁ ግን እሷ እርግጠኛ ስለነበረች የሰርግ ልብሷን ግሪክ አዛ አይደለም አሰርቼ አሰፍታ አሰፍታ ጨርቁ ግሪክ ፍራንክፈርት ተገዝቶ የተሰፋው ግሪክ አገር ያ ሁሉ ሪስክ የተወሰደው እርግጠኛ በመሆኑ ነው እንደዚህ ሆነን አላወኩም ነኝ እዛ ገዝቼ ምናን ብዬ አያለሁኝ ከልቤ ነው እዛ የሰርግ ልብስ የዞርክ ምናምን አያለሁ ዋላ ሳይው ደስ አለኝ ምክንያቱም የሞት አላቃ ደግሞ ዘይትም አትገባ ያን ሰርግ ለማግዛት አሜሪካኖች ዋላ ይሰጣሉ በጣም ትንሽ ነች እግዚአብሔር ይስጥልኝ ስላርክሽ ብዬ አመስግኜ ያው ሰርጉ ቀን አሜሪካኖች ከ30 40 ሰው ይበለጣ ይጋብዙ ትክክል ናቸው አንደኛ ነገር ከካሊፎርኒያ ድረስ መጥተው አባት ሆነ የሰጡኝ ትሬል ኪል የሚባል ቤተሰቡ ናቸው ቦብ ትሬል ሮበርት ትሬል ኪል ይባላል እዚያው በቅራቸው ናቸው አፀደወይን ቅድም እንዳለችው በመጀመሪያ ዙር ትምህርት ቤት በነበርኩበት ጊዜ ያፈራዎቹ ብዙ ወዳጆች አሉኝ ብዙ ወዳጆች ነበሩኝ ሚስተር ሄስተር በሁለተኛው ዓለም ጦርነት ጊዜ የኢትዮጵያ አየር ኃይል ሲመሰረት ከአሜሪካ ነገር ኮሎኔል ሮቢንሰን የሚባለው ጥቁር አሜሪካዊ ሲመጣ ከሱ ጋራ የቡድን አባል ሆነው ከመጡ ሰዎች አንዱ ነበሩ ለኢትዮጵያ ያላቸው ፍቅር መቼስ ሌላ ነው እሳቸው እንደዛ ቢሆኑ የእሳቸው ባለቤት ደግሞ ማሁላችን ማማ ነው ምንላት ባልና ሚስቱ ልጅላቸው ኢትዮጵያውያኖችን ባገኙ ቁጥር ልክ አዲስ ልጅ እንደወለዱ ነው ቢደሰቱት ቤታቸው ክፍት ነው ቁልፉ ለኛ ሲል የተወሰደ ቦታ ይቀመጣል ምግብ ተሰርቶ ይቀመጣል መኝታ ቤት ሴቶቹ ፎቅ ላይ ከነሱ አጠገብ ይተኛሉ ወንዶቹ ታች ቤዝመንት አለዛ 6-7 አልጋ አለ እና የመጣን እዛ ነው ብሎ ሴቶቹ ላይ ቤት እንደጆ 4-5 አልጋ አለ እዛ ነው የሚፈላሰፉት እና እነሱ በእነሱ ያፈራናቸው ወዳጆች ምናምን ስላሉ እነሱ ለሆነ ወደ 137 ሰዎች እኛ ሰርግ ላይ ተጋብዘው ነበር ትልቅ ሰርግ ነው አሜሪካን አየር ኃይል ጣቢያ ስለሆነ ወጪው ውጭ ቢሆን ኖሮ ብዙ ይሁን ነበር ግን ጣቢያ ስለሆነ መጠነኛ ወጪ ነበር እንደዛ ሆነን መጀመሪያ የቤተ ክርስቲያን ስነ ስርዓቱን ፈጸመን ከዛ ወደ መኮንኖች ክበብ ሄደን ምሳ ተበላ ትልቅ ምሳ ነው 137 ሰው እንደው መጨረሻ ላይ ጥቂቶችም ማናቃቸው በቴክሳ ምናምን የነበሩ ፎቶግራፍ ምናምን ያነሱ ነበር እነሱ ጋበዝናቸው ትልቅ ግብዣ ነበር እግዚአብሔር ይመስገን እሱን ለማረክቻል ከዛ እንግዲህ ያው ኑሮ ተጀመረ ወደ ዩኒቨርሲቲ ካምፓስ ሄደን እሷ እንዳለችው ቀደም ሶ ፓርስ ስኩል ኦፍ ቢዝነስ የሚባል የቢዝነስ ትምህርት ቤት ነበር ከተማ ማሐከል እኔ ኮሎራዶ ካምፓስ ግራጁዌት ስኩል እዛ እንትላለሁ እሷ ጠዋት እንደሳና በ
12 ሰዓት ተነሳለች። በአንድ ሰዓት አውቶቡስ በራፋች ላይ ነው አውቶቡስ ተሳፍራለች። ሄዳ ስትማሩላ ማታ በ11 ሰዓት ወጥመጣው። እኔ የነበረኝ የጥናት ሸክም በጣም ከበድ ያለ ነበር። ምክንያቱም ፍርሃትም አለ፣ ያለቆች ተማጽኖም አለ እና ያን ነገር ለማሳካት ሌት ተቀን ነበር መስራው። እና እንደዛ ያን እግዚአብሔር ይመስገን በሁለት አመት ከመናምን ውስጥ ሁለት ዲግሪ ለማግኘት ቻልኩኝ። አንድ ዲግሪ አግኝተ ብዬ ሄጀ ነበር። ሁሉ ነገር ተሳክቶ በእግዚአብሔር ፈቃድ ቢዝነስ ማኔጅመንት ማስተርስ ዲግሪ ጎን ለጎን ደግሞ ለፐብሊክ አድሚኒስትሬሽን መሰራ ስለነበረ በፐብሊክ አድሚኒስትሬሽን ሌላ የማስተርስ ዲግሪ ይዤ መጣሁኝ። አለቆቼ ይሄን ነገር አላወቁም ነበር፣ ላንድ ብቻ መሰራቸው መስሎ ነበር። መጨረሻ ላይ ላለቃዬ ጻፍኩላቸውና ሁለተኛው ዲግሪ ለመጨረስ 3 ወር ጭማሪ ጊዜ ያስፈልገኛል አልኳቸው። አላወቁም ነበር። ኒክ አማካሪ ጋራ ተነጋግሬ በራሴ ላይ ሸክሙን የጫንኩትና ያን ነገር በማድረጌ በጣም ነው ደስ ያላቸው፣ ተፈቀደልኝ። በማከሉ እሷም ከፓስኩሎ ቢዝነስ የኤግዚኪቲቭ ሴክሬታሪ ዲፕሎማ 2 አመት ከ3 ወር ምናምን ያልሰርታችሁን አገኘች። እግዚአብሔር በቸርነቱ በትምህርት መስክ ካገኘነው መልካም ውጤት አንድ ፈረንጆች እንደሚሉት ባንድል ኦፍ ጆይ ይሉታል፣ የደስታ እቅፍ እግዚአብሔር ሰጠን። የመጀመሪያ ልጃችንን የወይን አበባ ዛሬ ተወለደችው። ስለዚህ ብቻዬን ሄጄ አንድ ሚስት አንድ ልጅ 3 ወረቀት ይዘን አገራችን ገባን። እግዚአብሔር ይመስገን። ልጃችን ከወለድን በኋላ ኑሮ በጣም አስቸጋሪ ነበር። እኔ ትምህርት ቤት ልሄድ ወይስ ልጄን ልጠብቅ? እሷ ትምህርት ቤት ልሄድ ወይስ ልጇን ትጠብቅ? እና አሜሪካኖቹ ትልቅ ናቸው ብዬ መገምታቸው አንዱ ነገር ሆስት ፋሚሊ የሚባል ድርጅት አለ። አንድ የውጭ ሀገር ተማሪ እዛ በሚኖርበት ጊዜ ያንን ተማሪ እንደ ልጃቸው እንደ ዘመዳቸው እቅፍ ድግፍ አድርገው ኑሮ እንዲስማማውና የመጣበት ዓላማ እንዲሳካለት በጣም በጣም ይረዱ ነበሩ። ስለዚህ ወናባ ከተወለደች በኋላ ያልተጠበቀ ደስታ ነበር ለኛ። ግን ከትምህርት ጋር እሷ ተማሪ ቤት ትውላለች፣ እኔ ተማሪ ቤት ትውላለሁ፣ ምን እናደርግ? እና የኛ ሆስት ፋሚሊ የነበሩት በጣም በጣም ግሩም ሰዎች ነበሩ። ኦስትሮ ይባላሉ የቤተሰብ ስም። ሰውየው ሲድኒ ኦስትሮ ይባላል፣ ሴትየዋ ማርግሬት ኦስትሮ ይባላሉ። 4 ልጆች አሏቸው እና ያንቺን ወናባን ያሳደጉልን እነሱ ናቸው። ይተበቁልን በጣም በጣም። እኔ አፀደወይን ተማሪ ቤት ከሄደች በኋላ ጠዋት ተነስቼ ልጄን አጣጥቤ አብልቼ ያለውን ዳይፐር ለቀን የሚበቃትን 5-6 አድርጌ ትንሽ የጻ መሸከም ያለች በሷ መኪና ውስጥ አስገባና ወስጄ እነሱ ቤት አደርሳታለሁ። እናትየዋ የመጨረሻ ልጃቸው ማልከም የሚባል አለ፣ አንድ ትልቅ ውሻ አላቸው። 3ቱ መንገድ ላይ ቆመው ይጠብቁኛል ሁልጊዜ ሁሉ ጠዋት። ገና ከመኪና ሳልወርድ ማልከም የ4 ዓመት ልጅ ነበር፣ ይመጣና ማይ ቤቢ ማይ ቤቢ ብሎ ወናባን ይወስዳታል። ውሻው እሷን ሳያት ሌላ ነገር ነው የሚሆነው። እና ሴትዮዋ እዛ ቆማ ብቻ ወንደርፉል ወንደርፉል ስል ነበር። ማርግሬት ኦስትሮ የምትባለው እና እሷ ጋር ጥላታለሁ። እና ትምህርቴን ሲጨርስ እንደ ጨረስኩን አንዳንድ ጊዜ እስከ 12 ሰዓት ምናምን ቆያለሁ። ትምህርቴን ሲጨርስ ሄዳለሁኝ። እሷ ቀኑ ሙሉ ከእሷ ጋር አውላ በሚሄዱበት ይዛ ሄዳ አጥባ አብልታ አስተኝታ ማታ በጋሪ ቁጭ ብላ ትጠብቀኛለች። ልክ ጠዋት እንደተቀበሉኝ ከሰዓት በኋላ ያስረክቡኛል ልጄን። በመኪና ጭኜ ቤት እገባለሁ። ከትንሽ ጊዜ በኋላ አፀደወይን ትመጣለች። ወናባ ወይ እዛ እንግዲህ ትተኛለች። ካልተኛችም እሷ ልጄ ልጄ ብላ ቀስቅሳ ቀኑ ሙሉ ነው አያለችው። ታጠባለች፣ ምን ታደርጋለች እዛን ጊዜ። እና ለእነኛ አሜሪካን ቤተሰቦች እኔም ትምህርትን ለመጨረስ አፀደወይን ትምህርቷን ለመጨረስ እነሱ ባይኖሩ ኖሮ አይቻልም ነበር። እና በጣም በጣም ባለዳነን ባለዳነን። እና አንዳንድ መጥፎ ሁኔታዎች አሜሪካን ሀገር ያሉት እየተጋነኑ ይነገራሉ። ይህን የመሰለው በጎ ነገር ግን አይነገርም። እኔ ብቻ አይደለሁኝም፣ እኛ ብቻ አይደለንም።
ስፍር ቁጥር የሌላቸው የውጭ ሀገር ተማሪዎች በተለይ ዩኒቨርሲቲ ኦፍ ኮሎራዶ የሚሄዱት እያንዳንዱ ቤተሰብ አለው። የመጀመሪያው ኢትዮጵያዊ ነበርኩኝ እኔ ለዛ ለአይነት ትምህርት እዛ ቦታ ሲሄድና የሀገሩ ጋዜጣ ምናምን ሁሉ ብዙ ነገር አውርቷል። መጀመሪያ መጣ እንደዚህ ሊያደርገው አሁንና በየጊዜው የማደርገው ፕሮግረስ በጋዜጣ አይወጣ ነበር። እና ስለዚህ እንታወቅ ስለነበረ በእኛ የተነሳ እነሱ ታወቁ። በእነሱ የተነሳ ደግሞ እኛ የኮሚኒቲው አባል ነው የሆነው እዛ። አዎ። እና በጣም የረዱንና ያገዙን ቤተሰቦች ናቸው። እንዴ ግንኙነቱ አሁን አለ ቤተሰብ ከልጆቹ ጋር? በተቻለ መጠን አላምና አሶሲኤሽን የሚባል አለ። እዛ ዩኒቨርሲቲ የተማሩ ቤተሰቦች የሚገናኙበት መንገድ አላቸው። በዛ በኩል ልጆቹን ለማግኘት ሞክሬ ነበረ። አቃተኝ። 13 ጊዜ ጽፍ ያለሁኝ ጄኒቫ 38 አመት ስንኖር ስልክ ሁሉ ደውል ነበር። አለምን አሶሲኤሽን ኦስትሮ የሚባል የቤተሰብ ስም ያለው ሰው እባካችሁን ፈልጉልኝ፣ ምክንያቱም እዛ ዩኒቨርሲቲ ቢማሩ ኖሮ አለምን አሶሲኤሽን የግድ አባል ይሆኑ ነበር። ያ ከሆነ ስማቸው መዝገቦች ይግባ። እኔ አበባ አባተ አለ ስሜ ላይ አበበና አፀደወይን አባተ የሚል እዛ አለምን አሶሲኤሽን አለ ወይናባ ማለችበት። ስለዚህ በዛ አገኛቸዋለሁ። በተቻለ መጠን ለማድረግ ሞክሬ ነበር። እስካሁን ድረስ ሞክራለሁ። ግን ጄኔቫ በነበረበት 13 ጊዜ ደብዳቤ ከመጻፍ አልፎ ተርፎ ሌሎች አለምን አሶሲኤሽኖችን በባካችሁን ፈልጉልኝ ብዬ ብዙ ሞክሬ ነበር። የማይከፈል እዳ ነው የጣሉብን እኛ ሰዎች። አዎ።